ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ስሪንቃ ዩቲዩብ ቻናል ነው። አወል ስሪንቃ ዩቲዩብ ቻናል ስለ ግብርና መረጃ የሚሰጥ በአገራችን ብቸኛው የግብርና ዩቲዩብ ቻናል ነው። አወል ስሪንቃ ዩቲዩብ ቻናል ስለሆነም አወል ስሪንቃ ዩቲዩብ ቻናልን በግብርና ላይ የተሰማራችሁ እናንተ ብቻ ሰብስክራይብ አድርጉ ይላል። ምክንያቱም የሚነገረው የሚተዋወቀው የሚተላለፈው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ስሪንቃ ዩቲዩብ ቻናልን ሰብስክራይብ በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ስሪንቃ ዩቲዩብ ቻናል። ዛሬ ይዤላችሁ የመጣሁት ለየት ያለ መረጃ ነው። መረጃውን ያገኘሁት ከአማራ ግብርና ምርምር የፌስቡክ ፔጅ ላይ ነው። የአማራ ክልል ግብርና ምርምር ተቋም ማለት ነው። የስንዴ ዱቄትን በከፊል በድንች ዱቄት በመተካት ዳቦን ለማዘጋጀት የሚያስችል ቴክኖሎጂ የማስተዋወቅ የምክክር መድረክ ተካሄደ ይለናል መረጃው። የድንች ምርትን ከተለመደው የአመጋገብ ስርዓት በተጨማሪ ከስንዴ ዱቄት ጋር በመቀላቀል በዳቦ መልክ ለመጠቀም የሚያገዝ የምርምር ግኝትን ለአጋር አካላትና ለአርሶ አደሩ ለማስተዋወቅ በእንጅባራ ከተማ የምክክር መድረክ ተካሂዷል ይለናል። የአማራ ግብርና ምርምር ኢንስቲትዩት የምግብ ሳይንስና ድረ ምርት አያያዝ ዳይሬክቶሬት የድንች ሰብልን ድረ ምርት ብክነት ለመከላከል ባካሄደው ምርምር ድንችን በማቀነባበር በዳቦነት ከመጠቀም በተጨማሪ ምርቱን ሳይበላሽ ለረጅም ጊዜ ማቆየት እንደሚቻልም በጥናት ማረጋገጡን ለተሳታፊዎች አቀርቧል። የድንች ምርት በአነስተኛ መሬት ላይ ብዙ ምርት የሚሰጥና ድርቅን በከፍተኛ ደረጃ መቋቋም የሚችል በአጭር ጊዜም የሚደርስ ሰብል በመሆኑ የምግብ ዋስትናን ለማረጋገጥ ጉልህ ድርሻ ያለው እንዲሁም ክልሉ በከፍተኛ መጠን ድንች አምራች በመሆኑና አርሶ አደሩ ላይ የሚታየውን የድረ ምርት አያያዝ ክፍተት ለመሙላት ጥናቱ ታሳቢ ያደረገ መሆኑን የምግብ ሳይንስና ድረ ምርት አያያዝ ዳይሬክቶሬት አስተባባሪና ተመራማሪ የሆኑት አቶ አየነው መረሳ አስረድተዋል። ድንችን በዱቄት መልክ በማዘጋጀት በከፊል ስንዴን እንዲተካ በማድረግ ለምግብነትም ሆነ ለገበያ አቅርቦት የሚውል ጥራቱን የጠበቀ ዳቦ ማዘጋጀት እንደሚቻልም ተናግሯል። ተመራማሪው አክለውም ቴክኖሎጂውን ለሁሉም ማህበረሰብ ለማዳረስ በማቀድ በሰባት ወረዳዎች ማለትም በፋርጣ፣ ጋይንት፣ አዴት፣ ሰከላ፣ እንጅባራ፣ ቲሊሊና ስናና ወረዳዎች ለአርሶ አደሩ በተግባር እየተደገፈ ስልጠና መሰጠቱን አቶ አየነው ገልጸዋል። በምክክር መድረኩ የተሳተፉ አርሶ አደሮችም አካባቢያቸው ከፍተኛ ድንች አምራች መሆኑን ገልጸው እየተደረገላቸው ያለው የስልጠና ድጋፍ የድንችን ዳቦ በመጋገር ከራሳቸው አልፎ በክብረ በዓላትና በቤት ውስጥ ዝግጅቶች ላይ ለግብዣ እየተጠቀሙበት እንደሚገኙም ተናግረዋል። የአማራ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ጥላዬ ተክለወልድ በድንች ምርምር በአገር አቀፍ ደረጃ አስተባባሪ እንደመሆናችን መጠን ግኝቱ የሚያበረታታ ቢሆንም ሰፊ ስራዎችን መስራት ይጠበቅብናል ብለዋል። ዋና ዳይሬክተሩ አክለውም ክልላችን ከፍተኛ ድንች አምራች በመሆኑ የምርት ብክነትን በመቀነስና ለተጨማሪ ምግብነት ለማዋል የተደረገው ጥናት አበረታችና አሁን የምንሻውን የምግብ ዋስትናን ለማረጋገጥ ሁነኛ መንገድ መሆኑን ገልጸው በቀጣይ ቴክኖሎጂውን ለሁሉም ተደራሽ ለማድረግ ኢኮኖሚያዊ አዋጭነትን በጥናት ማረጋገጥ ይገባል ብለዋል ዶክተር ጥላዬ። እንደዚሁም ቴክኖሎጂው በጥቃቅን ኢንተርፕራይዞች ለታቀፉ አባላት የሥራ ዕድል የሚፈጥር በመሆኑ ከሚመለከታቸው አካላት ጋር በቅንጅት መስራትና አርሶ አደሩን በስፋት ማሳተፍ ላይ ትኩረት ተደርጎ መስራት እንዳለበት አቅጣጫ ተቀምጧል ይላል መረጃው። እንግዲህ ዛሬ ይዤላችሁ የመጣሁት ያው ድንችን ከስንዴ ጋር በመቀላቀል በዳቦ መልክ መጠቀም እንደሚቻል የሚያሳይ የምርምር ውጤት ነው። የምርምር ማዕከላት እንግዲህ የተለያዩ የሰብል ዝርያዎችን ምርታማነታቸውን ወይም ደግሞ መላመዳቸውን እና እንደዚሁ ደግሞ የአርሶ አደሩን ፍላጎት እና ወይም ደግሞ ምርጫ መሰረት ያደረጉ ገበያን ተኮር የሆኑ የተለያዩ የምርምር ቴክኖሎጂዎችን በተለያዩ የምርምር ማዕከላት እየወጡ ወደ አርሶ አደሩ እየደረሱበት ያለበት ሁኔታ አለ እና ከዚህ ባሻገር ደግሞ እንደዚሁ በምግብ ፕሮሰስ ተደርጎ በምግብ እንዴት መጠቀም ይቻላል፣ ከተለመደው በተለየ መልኩ እንዴት ነው የምግብ አቅርቦቱን ማስፋት የሚቻለው የሚለውን ተጨማሪ በምርምር ተደግፎ አርሶ አደሩን ማገዝ ይገባል። ምክንያቱም ያው የኛ ባህላችን በብዛት እንጀራ ላይ ሞር
ዲፔንድ የማድረግ ነገር አለ። እንጀራ በወጥ ብቻ ዲፔንድ የምናደርግበት ወይም ደግሞ እዛ ላይ ትኩረት አድርገን ነው የየዕለት ምግባችንን የምንመገበውና እንደነዚህ አይነት ደግሞ የተለዩ ወይም ደግሞ የምግብ አቅርቦቱን በተለያዩ ሰብሎች በማስተሳሰር እንደዚህ አቅርቦቱን የተሻለ አድርጎ ማቅረብ አርሶ አደሩ እንደ አማራጭ መጠቀም የሚችልበት ሁኔታ ይኖራል ማለት ነው። እና ይሄ አንዱ እንትን ነው የዚህ ምርምር ውጤት ማለት ነው። ስለሆነም የአማራ ግብርና ምርምር ተቋም እንዳልኳችሁ የተለያዩ በርካታ ቴክኖሎጂዎችን በማውጣት እና ከማድረስ ባሻገር እንደነዚህ አይነት በምግብ ሳይንስ ላይም እንደዚሁ የሚሰሩ ከፍተኛ የሆነ የምርምር ስራዎች እንደሚሰራ አንዱ ማሳያ ነው ይሄ የምርምር ውጤት ማለት ነው። ስለሆነም ዛሬ እንግዲህ በዚህ ዙሪያ መረጃ ልስጣችሁ ብዬ ነው። እንግዲህ አወል ስሪንቃ ዩቲዩብ ቻናል እንደዚህ አይነት ነገሮችን ይዞ ይቀጥላል። የሚጠበቀው እንግዲህ የእናንተ ሰብስክራይብ ማድረግ ነው። ሁልጊዜ ያው የግብርና እንቅስቃሴዎች መሬት ላይ የሚሰጡት ምርታማነት ይሄን ያህል ምርት አለው፣ ይሄን ያህል ለመሬቱን ለማከር ጥሩ እገዛ አድርጓል እና የመሳሰሉትን ነገሮች ከማውራትና ከማስተላለፍ ባሻገር እንደዚህ አይነት ነገሮች ላይም ትኩረት ሊደረግ ይገባል። ምክንያቱም አርሶ አደሩ ካመረተ በኋላ ገበያውን ጎን ለጎን ያስኬዳል። በዛ ደግሞ በስተጎን ደግሞ እንደዚሁ ለምግብነት እንዴት ይጠቀማል እና ቤት ውስጥ እንዴት መጠቀም አለበት የሚሉትንም እንደዚህ አይነት ነገሮችም አስፈላጊ ናቸው እና እነዚህንና ሌሎች መሰል የሆኑ ነገሮችንም እንደዚሁ አወል ስሪንቃ ዩቱብ ቻናል ያስተዋውቃል። በተለይ ደግሞ በምርምር ላይ ትኩረት አድርገው ምርምርን ቤዝ አድርገው የሚወጡ የተለያዩ የምርምር ቴክኖሎጂዎችን በዚህ መልክ ፕሮሞት ያደርጋል። ዩቱብ ላይ ኢንስቶል በማድረግ በተደጋጋሚ ለተለያዩ የህብረተሰብ ክፍሎች የማስተዋወቅና ውጤቱን ማን ነው የምርምር ውጤቱን እንደዚሁ የፕሮሞት የማድረጉ ነገሮች ይዞ ይቀጥላል ማለት ነው አወል ስሪንቃ ዩቱብ ቻናል። ስለሆነም አወል ስሪንቃ ዩቱብ ቻናልን በግብርና ላይ ትኩረት የምታደርጉ ስለ ግብርና መረጃ መስማት የምትፈልጉ በተለይ ደግሞ በግብርና ምርምር የሚወጡ የተለያዩ ቴክኖሎጂዎችን እንደዚሁ መረጃ ማግኘት የምትፈልጉ እናንተ ብቻ ሰብስክራይብ አድርጉ ይላል። ምክንያቱም አወል ስሪንቃ ዩቱብ ቻናል በአብዛኛውን የምርምር ማዕከላትን ውጤቶች ሴንተር ማዕከል አድርጎ ነው መረጃዎችን የሚሰጠው። ከዛም ባሻገር በእርግጥ በተለያየ አካባቢዎች ድንበር ሳይከልለው የሚሰሩ የተለያዩ የግብርና እንቅስቃሴዎችን ለሌሎች ማስተማሪያ እንዲሆን በዚህ መልክ የማስተዋወቁን ነገር ይዞ ይቀጥላል። ስለሆነም አወል ስሪንቃ ዩቱብ ቻናል እንደተለመደው ለሀገራችን ሰላም ይመኛል። አገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉም ዜጋ በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።